ሰላም እንዴት ናችሁ? የሳይበር ኢትዮጵያ ተከታታዮች ዛሬ ምንድነው ይዤላችሁ የመጣሁት ነገር ከዚህ በፊት ብዙ አይነት ፋይሎች አናላይሲሶችን ምንሰራባቸውን ቱሎች አሳይቻችኋለሁ። የዛሬው ደግሞ ምን አይነት ቱል ነው ይዤላችሁ የመጣሁት? ሁሉንም በአንድ ላይ ያቀፈ ቱል ይዤላችሁ መጥቻለሁ። ከፒክአፕ ፋይል አንስቶ እስከ ኤክሲ ዳምፕ ፋይል ሃሾችን ጭምር ዳምፕ የምናደርግበት ወይም ደግሞ አናላይሲስ ምንሰራበት ቱል ነው። ሞስት ኦፍ ዘ ታይም ይሄ እንደ ኦሴንት አድርገን የምንጠቀምበት ቱል ነው። የተለያዩ ሪሰርቾች የተሰሩበት ቱል ነው። ሶ ይሄ ቱል ምንድነው አጠቃቀሙ እንዴት እንደሆነ በጣም ቀላል ነው አጫጫኑ። ዋናው እንድታውቁት የተፈለገው ነገር ከዚህ በፊት እንደዚህ አይነቱ ኦኒል ዋን የሆኑ ቱሎች አብዛኛውን ጊዜ ያልነበሩ፣ ግን ይሄ ፓይዋት ምንድነው ለየት የሚያደርገው የዛሬው ቱል በራሳቸው በፓይተን ዲቨሎፐሮች የተሰራ ነው። ይህ ቱል እንግዲህ እንደምታዩት ሪፖ ላይ ከ4900 በላይ ስታሮችን አግኝቷል። በጣም ሞስትሊ ዩዝድ የሆነ ቱል ነው። ሶ ከገለጻው በተጨማሪ ወደ ኢንስታሌሽኑ በጣም ቀላልና ለአጠቃቀም አመቺ አድርገው ነው የሰሩት። ጀስት እንደማንኛውም ፓይተን ላይብራሪ ነው የምትጭኑት። pip3 ኢንስታል ፓይዋት ብላችሁ ብጽፉ ኢንስታል ያደርግላችኋል ማለት ነው። ሶ ይሄን ኢንስታል ካደረጋችሁ በኋላ ምንድነው የምናደርገው የሚለውን ነገር በመናይበት ጊዜ የተለያዩ ፋይሎች እዚህ ጋር እንደተገለጸላችሁ እንደምትመለከቱት የተለያዩ ፋይሎችን አናላይሲስ እንድታረጉ ነው የሚረዳችሁ ማለት ነው። ሶ እነኚህ እንዴት ነው አናላይሲስ የሚረዳን የምትሉ ከሆነ በጣም ለአጠቃቀም ቀላል ነው። ዋት ብላችሁ ከጻፋችሁ በኋላ አሁን አሳያችኋለሁ። የተለያዩ ፋይሎችን ከተን እናያለን። ዋት ብላችሁ ከጻፋችሁ በኋላ ተርሙክስ ኮንሶላቸው ላይ ከጻፋችሁ በኋላ የፈለጋችሁትን ፋይል አስገብታችሁ አናላይሲስ ይሰራላችኋል ማለት ነው። በዚህ ኬዝ ምንድነው ሰርች የሚያደርገው ሊንኮችን ነው ሰርች የሚያደርግልን። ከዚህ ጋር ምን እያንዳንዱ ግንኙነት አላቸው ብሎ የሚያስባቸው ሊንኮች ፋይሉን አናላይሲስ ሲያደርግ በውስጥ በኩል ያገኛቸውን ማንኛውንም ሊንኮች ያስቀምጥልናል ማለት ነው። የዚህ ቱል ደስ የሚለው ነገር ሶ እነኚህን ሊንኮች ተጠቅመን ስለ ነገሩ ትንሽ ዩዘር ኬዞችን ሰርች ማድረግ እንችላለን ማለት ነው። እዚህ የተለያዩ ካነሪዎች አሉ፣ ማልዌሮች አሉ፣ ፍላጎችን ሰርች ማድረግ ትችላላችሁ። ባይ ዘ ዌይ ማንኛውንም አይነት ፍላግ ሃክ ዘ ቦክስን ጨምሮ ፍላጉን በማስገባት ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። ሶ ይሄ ሞስት ኦፍ ዘ ታይም አይመከርም። ሲቲኤፍ ስትወዳደሩ አቅማችሁን ለመፈተሽ ስለሆነ ዘና ብላችሁ ብትሰሩት ይመረጣል። ሶ ቺቲንግ ባትጠቀሙ መክራችኋለሁ፣ ምክንያቱም ዴቨሎፕ ማድረግ ይኖርባችኋል አቢሊቲያችሁን። ሶ እዚህ ጋር እንደነገርኳችሁ ፋስት አናላይሲስ አለው። ፒክአፕ ፋይሎችን አናላይሲስ የማድረግ ብቃት አለው። እንደምትመለከቱት የተለያዩ ነገሮችን አናላይሲስ የማድረግ ብቃት ያለው ቱል ነው ማለት ነው። ሶ ያው እዚህ ጋር እንደምትመለከቱት ለባግ ባውንቲዎች ራሱ ምርጥ ቱል ነው ማለት ነው። ኦል ኢን ዋን የሆነ ኪ ነው። እዚህ ጋር ከፈለጋችሁ ኤፒአይ ኪያችሁን አድ በማድረግ የተለያዩ ኪውሪዎችን ሰርች ማድረግ ትችላላችሁ። ያው እዚህ ጋር ኤፒአይ ኪዎችን፣ ዌብ ሁኮችን፣ ክሬዴንሻሎችን ሞሮን ሰርች ማድረግ ትችላላችሁ በዚህ ተጠቅማችሁ ማለት ነው። ኤኒ ፋይል ማለት ነው። ያው እዚህ ጋር እንደምትመለከቱት ፓይ ዋት ኢንክሉድ ብላችሁ እንደዚህ ዳሽ ኢንክሉድ አድርጋችሁ ኮት ውስጥ ባግ ባውንቲንግ ከታችሁ የፈለጋችሁትን ፋይል ብታስገቡለት ሰርች አድርጉ። ከዛ ጋር ግንኙነት ያላቸውን ፋይሎች ያመጣላችኋል ማለት ነው። ሶ ኢንስታሌሽኑ ቀደም እንደነገርኳችሁ በጣም ቀላል ነው ለአጠቃቀም። ሶ ወደ ተርሚናላችን ሄደን እስኪ ምን እንደሚመስል ላሳያችሁ። ሶ ፓይዋት ብለን እንጽፋለን። ፓይዋት በየ ዳሽ ሄልፕ ብዬ ጽፋለሁ። ዩዘር ሄልፑን እንዲያሳየን ያው እዚህ ጋር እንደምትመለከቱት የተለያየ አይነት ሄልፕ ሜኖች ተቀምጠውልኛል፣ ማኑዋሎች። ያው እዚህ ጋር እንደምትመለከቱት ዋት ፍላጎችን ሰርች ማድረግ፣ ሃሾችን ሰርች ማድረግ ትችላላችሁ። ኢሜይሎችን፣ የፈለጋችሁትን ነገር፣ ክሬዴንሻሎችን አማዞን ዌብ ሰርቪስ ክሬዴንሻሎችን፣ ሲክሬት አያችሁ እዚህ ጋርም ቴክስት ፋይሎችን
ሎት ኦፍ ኦፕሽኖችን በአንዴ ኦርጋናይዝ አድርጎ የያዘ ቱል ነው ማለት ነው። ሶ እኔ ዛሬ ለዚህ ለዲሞንስትሬሽን ፐርፐዝ ራሴ የሰራኋቸው ሁለት አንዱን ጀስት ከማንኛውም እንደምታውቁት ማንኛውንም አይነት ኦኤስ ቡት በመታረጉበት ጊዜ አፕሎት የሚመጣ ሩት ኤክስ የምትባለው ፋይል አለች። ያቺ ሩት ሲስተሙን ኢንስታል ለማድረግ ኢኒሻላይዝ ለማድረግ የምትጠቅማችሁ ሴትአፕ ቡቷን ነች። እሷን ኤክስ ያውጥቻታለሁ እዚህ ጋር። ሁለተኛው እቺ የኔ ስክሪፕት ነች። በፓይተን የሰራኋት ስክሪፕት ነች። አውቶሜሽን ለመስራት የምጠቀምባት ስክሪፕት ነው። ሶ ይሄንን ስክሪፕት ከምን ጋር እንደሚገናኝ ሁለቱን አናላይዝ አድርገን ለማየት እንሞክራለን። ሶ ከመጀመሪያው ብንጀምር ዋት አለ እዚህ ጋር እንደቀደም እንዳያችሁት ዋት እንላለን። ምክንያቱም ዋት የሚለውን ኮንሶል ነው በብዛት የምንጠቀመው። ሶ ዋት እንላለን። የፈለጋችሁትን ፋይል እንደነገርኳችሁ ኢንክሉድ ማድረግ የምትፈልጓቸው ታጎች ምናምን ካሉ እነሱን ኢንክሉድ ማድረግ ትችላላችሁ። ሶ እዚህ ጋር እኔ ምንም ማድረግ ኢንክሉድ ማድረግ የምፈልገው ነገር የለም። ቀጥታ ፋይሉ አናላይሲስ እንዲደረግ ነው። ሶ እዚህ ጋር ሩት ኤክስ የሚለውን አስገባለሁ። ከዛ ጀስት ሂት ኢንተር ነካለሁኝ ማለት ነው። ሶ መጠበቅ ነው ከኔ የሚጠበቀው። እዚህ ጋር እንደምትመለከቱት በጣም ፈጣን ነው ሪስፖንሱ። ከዚህ ጋር እያንዳንዱ ግንኙነት ማች የሚያደርጉ ነገሮች ግንኙነቶችን ሁሉ አውጥቶልኛል እዚህ ጋር ማለት ነው። የሚገናኙ ነገሮችን ያው እዚህ ጋር እንደምትመለከቱት ዌብሳይቶችን፣ ክሬዲንሻል ከምን ጋር እንደሚገናኝ፣ ስልክ ቁጥሮችን፣ ሴኩሪቲ ነምበሮችን ያው እዚህ ጋር እንደምትመለከቱት ከሴኩሪቲ ነምበር እዚህ ጋር ተቀምጧል። ዲስክሪፕሽን አለው አሜሪካን አይደንቲፊኬሽን ኮድ ነምበር ይላል። ሶ እዚህ ጋር ሁሉ ነገር ተቀምጦላችኋል። ሴኩሪቲ ነምበር ሶሻል ሴኩሪቲ ነምበር ነው ይላል። ስልክ ቁጥሮች አሉ ያው እዚህ ጋር እንደምትመለከቱ የአሜሪካ ስልክ ቁጥሮች ከዚህ ጋር ግንኙነት ያላቸው። አክቹሊ ይሄ አኪዩሬት ላይሆን ይችላል። አኪዩሬት ብዙ ጊዜ ላይሆን ይችላል፣ ግን አትሊስት ፊገር አውት ለማድረግ የተወሰነ እንኳን ግንኙነት ያላቸውን ነገሮች ሰጥቶናል ማለት እንችላለን። ሶ የመጨረሻው ነገር ያው እዚህ ጋር እንደምትመለከቱት ከብሎክቼን አድሬስ ጋር ከሆነ አድሬስ ጋር እንደሚገናኝ እያሳየን ነው። ማጂክ ነምበሮች ውስጡ እንዳሉት እያሳየን ኤክስኪዩታብል እንደሆነ ክሬዲንሻል ዲዶዝ ኤምኤክስ ኤክስኪዩታብል ፋይል እንደሆነ ያው እያሳየን ነው። ሶ ሁለተኛው ይሄን ክሊር እናርግና ሁለተኛው ሰርች የምናደርገው ነገር ምንድነው? ፋይል ነው ፓይተን ፋይል ነው። አይ ቲንክ ብዙ ቦታ ላይ ያገኘው ይችላል። ምክንያቱም ይሄ ፕሮግራም የተደረገው እኔ ነኝ እዚሁ ነኝ ራሴ ነኝ ፕሮግራም ያደረኩት። ሶ ምንም ጀስት ቱሉን ገና ሩት ጨርሼ ስላላወጣሁት ጊታቤ ላይ ገና እየሰራሁበት ነው ያለሁት። ፓይተን ስክሪፕት ነው። እስኪ ዋት ብዬ ስለዚህ ስክሪፕት ያለውን ነገር ማየት እንችላለን ማለት ነው። ሶ እዚህ ጋር ሰርች እናደርጋለን። ኦኬ ያው እዚህ ጋር ብዙ ኢንፎርሜሽን የለውም። እዚህ ጋር እንደምታዩት ዩአርኤሎች ጋር የተገናኘ ነው ይላል፣ ግን ምንም ኤግዚስት ያደረገ ነገር የለውም ወይም የተረጋገጠ ነገር የለውም ቱሌ ማለት ነው። ሶ ምን ያህል አኪዩሬት ነው አላውቅም፣ ግን ይሄው እዚህ ጋር እንደምትመለከቱት ምናልባት አያችሁ ከኒ ቻናል ጋር የሚገናኝ ነገር አለው። ዩቲዩብ ሳይበር ይላል እዚህ ጋር እንደምትመለከቱት ዩኒፎርም ሊንኩን አስቀምጦልናል ማለት ነው። ዩኒፎርም ሪሶርስ ሎኬተሩ ማለት ነው። ሶ ለዛሬ ያዘጋጀውላችሁ ይሄን ይመስላል። ላይክ እና ፎሎ አድርጉ። ይመቻችሁ።